ዳዊት ምራፍ 1 ቁጥር 1 መዝሙረ ዳዊት ምራፍ 1 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም ሰማለን። ምስኩን ነው በክፍሮች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደ ተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቀጠሏም እንደማይረግፍ ዛፍ ይሆናል። የሚሰራም ሁሉ ይከናወንለታል ክፎች እንዲህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፎች መንገድ ግን ትጠፋለች። ዛሬ ማታ እንድልበላችሁ ጉድ ማይል ከፈለጋችሁ ብቻችሁ በሩን ዝጉና ቤታችሁ ሆናችሁ ይሳካልኛል ካላችሁ ሰይጣን ይሰማል። አሜን አሜን። ይፈወሳለሁ ብትሉ ሰይጣን ይሰማል። የኔ ጉድ አይዘጋም ብትሉ ሰይጣን ይሰማል። በኢየሱስም ስራን አፈረስኩ ካላችሁ ሰይጣን ይሰማል። እዚህ ጉባኤ ላይ የመጣ ሁሉ ብስቆቻችሁ በሐሳብ ተይዛችኋል በበሽታ ተይዛችኋል ሰይጣን ግራ ነው የሚያጋባክ ተንከራትታችኋል። አሁን ለሱ ለራሱ ነው የምትናገሩ ግዴላችሁ በዚህ አመት ለመጀመሪያ ጊዜ ቀኝ እጅ ከፈርግና ይሳካልኛል ይሳካልኛል ይፈወሳለሁ ይፈወሳለሁ እለወጣለሁ አልሞትም በሮቼ አይዘጉም በሮቼ አይዘጉም። ሰይጣን ይሄንን ሰምቷል። ለጌታ ክብር አምጡ። አሜን አሜን አሜን። ይሄ ጉባኤ ሁሉ ተነስቶ ወደ አንተ እጃችሁ እንዲያደርጉ አይሳካልም አይሆንልም ዋጋ የለም ብሎ ብናገር ከተማ ሁሉ ብናገር ሰይጣን በዛ በሁሉ ተስፋ አይቆርጥም ወይ ደስ አይለው። ተስፋ የሚቆርጠው መቼ ነው? አንተ ብቻ ማልቀስ ጀምረህ ከዚህ በኋላ እሞታለሁ ስትል እሰይ ይላል። ከዚህ በኋላ ህይወት ተበላሸ እሰይ እሱ ተስፋ ቆርጧል ይላል። ደኛ ብናገር መንግስ ብናገር ከተማው ብናገር ወንድ ብናገር ባልሽ ብናገር ልጆች ብናገር ፓስተሩ ብናገር ነቢዩ ብናገር በዛ በሁሉ ጉዳይ ይመለስ። አንተ ከአፊ ክፉ ከወጣ አቅም እንዳጣ ያቃል። እኔ ሁሌ ይገረማለሁ ብዙ ቦታ ስለምጸልይ አንዳንድ ሰዎች በኤችአይቪ ተይዘው በሶስት ወሩ ይሞታል። አንዳንድ ሰው 40 ዓመት ሞልቷል ሰውየው ግን ምንም የሚያቃ አይመስልም። አንተ ኤችአይቪ አለብኝ አለብኝ በጌታ ስም ኤችአይቪ ያለብኝ እኔ አንተ እስከምል ድረስ ምንም አንዳኑ በሶስት ወሩ ሲሞት አንዳኑ በ40 አመት አይሞትም። ለካ ቫይረሱ ሳይሆን የሚገለው ሐሳብ ይገላል። ኤችአይቪ ተይዣለሁ ዋጋ የለም ከዚህ በኋላ እሞታለሁ ከዛ ወደ መሞት ነው የምትሄደው። ካንሰር ተይዣለሁ ከዚህ በኋላ ዋጋ የለኝም ከዛ ቀን ጀምሮ ጉዞ እቅድ ሩጫ ወደ ሞት ነው የሚሆነው። ዛሬ አንድ ማስተር ኪ ልስጣችሁ አንድ ማስተር ክሊስታችሁ እናንተ ብዙ ናችሁ እኔ አንድ ሰው ነኝ። ዛሬ ከዚህ ግቢ ወጥተህ ስትሄድ ለማንም አሁን በሶላት ትምህርት ብትናገር አንዳንድ ሰው አይቀበልም። አንተ የማን ነቢ ነህ ይላሉ። አንተ ግን በራስህ ለማን ይከለክላል? ማን ይከለክላል? አሁን ታው ለሰው እሱ ትደርሳለህ። አሁን ሁሉ ሰው ለራሱ ትምህርት ይናገራል። አርግ ወደ ራስህ። አንተ በራስህ አትናገርም ትምህርት እንዲህ ብሎ ይሆንልኛል ይሳካልኛል ይፈወሳለሁ ማንም አይችለኝም ማንም አይቆቆመኝም እኔ የሚሞት ሰው አይደለሁም በኤችአይቪ አልሞትም በካንሰር አልሞትም ይሄ የመጣ ጉዳይ አያገኘኝም። እሺ ደግሞ ከተማ ላደፋፍራችሁ ግድ የላችሁ ይሄ በጎን ያለ ሰውዬ ቢቀበልም ባይቀበልም እንዲህ ብልልኝ ይሆንልሃል ብልልኝ ተናገር እንዲህ ነው ትምህርት የሚጀምረው ይሆንልሃል ብልልኝ ይሳካልሃል ብልሲ ተስፋ አትቁረጥ ብልሲ ድጋሜ ትቆማለህ ብልሲ
ገና አባት ሆናለህ ገና እናት ሆኛለሽ ገና ትኖሪያለሽ እረጅም ትሄጃለሽ አንሳነ ኢየሱስ አይልም ኢየሱስ እሲያነ ኢየሱስ በልሲ ኢየሱስ እሲያነ ኢየሱስ በልሲ አንደ ኢየሱስ ውሃ ዳር ላይ እንደ ቆመች እንጨት አንዳን ሰዎች ከዛሬ ማታ ጀምሮ እንደ 40 ምንጮች በምንጭ ውሃ ዳር እንደ ቆመች እንጨት ከዛሬ ማታ ጀምሮ እርግጠኛ ሆኜ ልንገራችሁ እኔ ዛሬ ረማገለግለው ከዛ በኋላ ትሄዳላችሁ ግን እንዲ ይሆናል ለረጅም አመት ከዛሬ ጀምሮ አትጠወለጉ አፔ አትጠወለጉ አፔ አቅማችሁ ይታደሳል አፔ ረጅም ትሄዳላችሁ አሜን መንገዲ ያማረ ይሆናል አሜን ጉዞ ያማረ ይሆናል አሜን ኃይላችሁ ይታደሳል አሜን ለረጅም ጊዜ ከእናንተ ላይ የወደቀው የሆነ አቅም ዛሬ ማታ ይመለሳል አሜን አሜን ጉልበቱ ይመለሳል አሜን ጸጋችሁ ይመለሳል አሜን ጸልያችሁ አይሰለቻችሁም አሜን አንብባችሁ አይሰለቻችሁም አሜን ደክማችሁ አይሰለቻችሁም አሜን በኢየሱስም አትሞትም አሜን ሴጣን መጥፎ ነው ይሄን ሶፍት እንደማወጣ ከእናንተ ከብዙዎቻችሁ የሰማችሁት ትንብታ ትንብቱን ከልብ ሰርቋል ዛሬ ማታ አቅማችሁ ይመለሳል አሜን ጉልበታችሁ ይመለሳል አሜን ጸጋችሁ ይመለሳል አሜን ታሪካችሁ ይቀየራል አሜን እዚያው ያደከማችሁ ዛሬ መኖር አቅቷችሁ ሳይሆን ነገ መኖር አቅቷችሁ ነው ያደከማችሁ ትላንትና እኮ ተውሏል ዛሬም እዚህ ቦታ አላችሁ ሳትሞቱ በህይወት ያላችሁ በዛሬ ቀን እንኳን ወደዚህ ጉባኤ መጣችሁ አሜን እኔ ዛሬ ማታ የማወራ አንድ ጉዳይ አለ ከዚህ ግቢ ከወጣችሁ ሳትጀምሩ የተኛ ሰው ከእንቅልፍ እንደሚነቃ ሁሉ ገና ማሰብ ትጀምራለህ አሜን ገና መሄድ ትጀምራለህ አሜን ሐሳባችሁ ይፈወሳል አሜን እቅዳችሁ ይፈወሳል አሜን አላማችሁ ይፈወሳል አሜን የተጻፈልኝ መኖር ትጀምራለህ አሜን ሃሌሉያ በአንዳንድ መጽሐፍ ጠጋብ እየሳነበው ስለ ማርያም የኢየሱስ እናት ስለ ማርያም ብዙ አልተጻፈም ዮሐንስ ገና ሲወለድ የዮሐንስ እናት የዮሐንስ አባት ዛካርያስ እና ኤልዛቤል ብዙ አልወለዱም ዮሐንስን ወለዱ ልክ እንደዛ የማርያም እናት እና የማርያም አባት ከሴቲቱ ልጅ የሚወለድ የኢባብን ጥንቅላት ይቀጠቅጣል እኔ የሚያቆሰ ወጭ ናቸው ከሴቲቱ የሚወለድ የኢባብን ጥንቅላት ይቀጠቅጣል እንደምታውቁ ጥንቅላት ኢባብ ጥንቅላት ከተቀጣጣችሁ ዋጋ የለም ይሄ የሰሙ የማርያም እናት ጸልዩ በስንት መከራ ያቺ ልጅ ከኛ ትሁን ልጅ ስጠኝ ወንድ ሳይሆን ሴት ስጠኝ ሴት ማርያም ወለዱ ብዙ አልቆዩም እነሱ ሞቱ ማርያም አሮጊት አይደለችም ገና ወጣት ናት አስራ ምናምን እድሜ ይመስለኛል አንቺ ብጽህት የተወደድሽ ካንቺ ንጉስ ይወለዳል መልአኩ መጥቶ ነገራት አንዳንድ ያገ ጠየቀችው መልአኩ መለሰ አሁንም ጠየቀችው መልአኩ መለሰ ካቅሞ በለ ሲሆን እንደ አፊ አለችው እንደ አፊ ቃል ይሁን አለችው ግን ሰምታለች ትጠብቃለች በደንብ ካያችሁ ስለ ማርያም ብዙ አልተጻፈም ብዙም አትናገረም በህይወት ያለች የተናገረችው ንግግር ሁለት ሶስት ቢሆን ነው ብዙ አታወራ አንድ አለችው ወይን ጠጅ አለቀ አልቋል እሺ እሱ ጋር መፍትሄ አይጠፋምና እሱ እንደምላችሁ እንደዛ አድርጉ አለችው አንድ ሌላስ ለኢየሱስ መጣችና ሩቅ ቦታ ሄዶ ደርሶ ሲመለሱ አነበረም ኢየሱስ እየፈለጉ መጡ አገኘችው መጣ ያለችው እንዲህ ነው እኔና አባቴ ስንፈልግ አለችው
እኔና አባቴ ሲንፈልግ አንተ እዚህ ነህ ያለው አለችው። ከዛ ወጭ ብዙ አልተናገረችም ግን እንደማንም ተወናት ለክሶ ቤት የታለች ሳርግ ቤት የታለች ማይቢ የታለች ሁሉን ቦታ ሁሉን ታደርጋለች ግን ቃሉን ተጠብቃለች። ትንብቱም የሰማችሁን አታባክን ምትጠብቀው ነገር አለ። ኢየሱስ ተወለደ ተሰቅሎ እንኳን ከፊቱ እንደዚህ ቆማለች። የኢማሁ ሰዎች ጌታ ነው ብለን አባት ነው ብለን ለስንት ዓመት ስንከተል የነበረ ነው እሱ ሞተ ጠፋ ብሎ ሌሎች ሲናገሩ ማርያም ግን አትናወጥም። አምላክ ነው ቢሞትም ይነሳል። መንግሥቱ ፍጻሜ የለውም ለዘላለም ይኖራል። ሞቶ በፊቱ ቆማ አታለቅስም ልቡ አልጠፋም። የሚመጣ ጌታ ነው ትላለች። ኢየሱስ ጌታ ነው። እስቲ ቀኝ ከፋር ግን አንዴ ቃል አለኝ ትንብት አለኝ ምጠብቀው ነገር አለ የሰማው ነገር አለ። እኔ ዛሬ እንዲህ ልበላችሁ እስቲ ቀኝ ከፋር ግን አንዴ ቃል አለኝ ትንብት አለኝ ቃል አለኝ ጌታ አለኝ ቃል አለኝ እሰነ አለ በሰንደ አለኝ አንሰነ ኢየሱስ አይልም ኢየሱስ አፖስየ ሰሞኑ የገጠመ ጉዳይ ሊንገር ወርቀማ ታቃለችና በጣም በህይወቴ የረበሸኝ ነገር የኛ ቸርች ፓስተር ነው የገጠመ ነው ማወራ ለካ ልጁ ሽባ ሆኗል ፓራላይዝ ሆኗል። ወደ ሐኪም ቤት ጎዞ አስተኝቷል። ገብቶ እሱ ቃል ይሰብካል አይነግረኝ ቃል ይሰብካል አይነግረኝ ቃል ይሰብካል አይነግረኝ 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 በሆነ ቀን ጌታ አሳየኝ። ጠጋብ የልጅ ምን ሆነ ያልኩ ታሟል አለ። የት ነው ያለው ሐኪም ቤት የት ነው ያለው ምን ሆነ ነው ሽባ ሆነ እኮ ሙሉ ፓራላይዝ ሆነ እኮ በእውነት ልቆጣ አሰብኩና ደሞ ይሰናከላል ብዙ አላወራም። ሄድና ቶሎ ብለ ሄድና ልጅ ይዘና አረኩ ልጅ ይዞ መጣ። ከዛ እንደምታቁ የለ ጸሎት ተነሳረኩ ልጅ ተነስተው እዛ ሮጠ። ከዛ በኋላ ነገረኝ የዛሬ 6 አመት አዋሳ ላይ ጸልየልኛል ልጅ ነቢ ነው የሚሆን አልከኝ። አሁን ሽባ ሆነ ድሮቶን ጥርጭ ይሄ ልጅ እኮ ሽባ የሚሆን አይደለም ይሄ ልጅ ነቢ ነው የሚሆን በስከ ወይኔ ተዛለ ምን ነው ተዛለ የዛሬ 6 አመት አዋሳ ገስታውስ ግቢ ላይ ጸልየልኛል ምን ብዬ በሳቱ እኔ የመጣው ልጅ ያነበረ እንዲህ አይነት ስሙን ጠርተ ነቢ ነው የሚሆን አልከኝ። እኔ ቃሉ እርስቼ ነበር ኃይል የማን ነው? ሁለተኛ ነገር ትንብት ያለው ሰው አይሞትም። ይሄ ልጅ ወደ ጉባኤ ሳይመጣ ገና እሱ ቤት ይያለ በአባቱ በኩል በስሙ መጥቷል። እንትና የሚባለው ልጅ ነብይ ይሆናል። ሽባ ሆኖ ነበር አባቱ እረስቷል። ትንብት አለ ቃል አለ ልጅ እንደዚህ አይሆንም አላለም። አባቱ እረስቷል። አባት ቢያረጅም ቃሉ አያረጅም። ቃሉ አያረጅም። ዛሬ ማታ የምስራች እናንተ የሆነ ጉባኤ ሳትሄዱ የሆነ ቦታ ሳትሄዱ የሆነ ገሳው ሳትገቡ በስማቹ የመጣ ትንብት በዚህ አመት ይፈጸማል። አሜን። በዚህ አመት ይፈጸማል። አሜን። በአባቴ በኩል የመጣ በእናቴ በኩል የመጣ በወንድሞቼ በኩል የመጣ ያ ትንብት በዚህ አመት ይፈጸማል። አሜን። እስቲ አነ ይፈጸማል። ይፈጸማል። ኢየሱስ ጌታ ነው። አሜን። በዛሬ ቀን ወደዚህ ጉባኤ የመጣ ሰው በብዛት ፎስ ፈልጎ ነው። ፎስ ፈልጎ ነው። ፎስ ይመጣል። አያ ተገኝቷል። አሜን አሜን። አያ ተገኝቷል። አሜን። አንተም ተገኝተሃል። አሜን። ነገር ግን አያ ተገኝቷል። አያው ተገኝቷል። አንተም ተገኝተሃል። አንተም ተገኝተሃል። ብቻ ዛሬ ወደዚህ ቤት ያመጣ የተኛው ችግር የተባረከ ይሁን። አሜን። ዛሬ ችግሩም መልስ ያገኛ አንተም ትመረጣለህ። አሜን።
ለዋና ዓላማት ሾማለ ለዋና ዓላማት ይመረጣለ እግዚአብሔር ካንተ ጋር ይሆናል ምርኳቹ ይመለሳል እሳነ ነገር አይበላሽም እሳነ ነገር አይበላሽም እኔ ዛሬ ጀምሮ የምታደርገው ሁሉ ይከናወንልሃል አሜን የምታደርገው ሁሉ ይከናወንልሃል የምታደርገው ሁሉ ይከናወንልሃል ከዛሬ ጀምሮ ድንበር ይቆማል አሜን ጭንገፋ ከዚህ በላይ አይከተልም አሜን ሐዘን ከዚህ በላይ አይከተልም አሜን ሞት ከዚህ በላይ አይከተልም አሜን መጥ ከዚህ በላይ አይከተልም አሜን እሳኔ አይከተለኝ ወዛን ተባረኩልኝ ልጄ ስማኝ ከዛሬ ጀምሮ የምታደርገው ነገር ሁሉ ይከናወንልሃል አሜን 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 እናንተ እንዲያርጉልኝ እንዳትረሱ አደራ እንላችሁ አንድ ጉዳይ አለ ከዚህ ግቢ ከወጣችሁ በኋላ ቼክ አድርጉልኝ ሄጀነ በረዛ ቸርች ሄጀነ በረዛ ጌስት ሃውስ እስቲ ከዚህ በኋላ ምንድነው የሚሆነው ጠብቁ እስቲ ከዚህ ግቢ ከወጣችሁ በኋላ ሲታየው የወንድሜ ጉዳይ ያማረ ይሆናል አሜን ወንድሜ በዚህ ጉባኤ የለም የአባቴ ጉዳይ ያማረ ይሆናል አሜን አባቴ ትንቢት አልሰማም የባልሽ ጉዳይ ያማረ ይሆናል አሜን ባልሽ ወደዚህ ጉባኤ አልገባም እኔ የማረው አንድ ጉዳይ አለ በአንድ ባንተ መግና በሰቦች ይጎበኛሉ አሜን ወንድሞች ይጎበኛሉ አሜን እስ ቀኝ ከፈርግና እኔ ይያለው በእኛ ቤት ሞት አይሆንም እኔ ይያለው በእኛ ቤት ሞት አይሆንም እስ ያኔ ሐዘን አይሆንም ሐዘን አይሆንም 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 እንዲህ ይሆናል ለብዙዎቻችሁ ከዛሬ ማታ ጀምሮ የምዳሰስ ክብር ያገኛችኋል የምዳሰስ ክብር የምዳሰስ ክብር የምዳሰስ ክብር ያገኛችኋል ኢየሱስ ጌታ ነው ያለ ይሄ ነው ያለ ይሄ ነው ለመጀመሪያ ጊዜ ብዙዎቻችሁ ዛሬ ማታ በመንፈስ ቅዱስ ትሞላላችሁ አሜን ሊሳንት እናገራላችሁ አሜን ትንብት እናገራላችሁ አሜን እንደሌላ ሰው የሚያደርግ አሜን እንደሌላ ሰው የሚያደርግ አሜን የእግዚአብሔር መንፈስ ያገኛችኋል አሜን እንደመጣችሁ እነዛው አትመለሱ አሜን ተባረኩልኝ እስቀኝ ጅንከ ፋርገና የፈለገ ይምጣ እንጂ በልሲ የፈለገ ከዛሬ በኋላ በኢየሱስ ስም በልሲ ህይወቴ በልሲ እንደ በፊቱ አይቀጥልም እንደ በፊቱ አይቀጥልም እንደ በፊቱ አይቀጥልም እንደ በፊቱ አይቀጥልም አሜን ከዛሬ ጀምሮ መለወጥ ካለብህ ትለወጣለህ አሜን መፈወስ ካለብህ ትፈወሳለህ አሜን ከዛሬ ጀምሮ እንዲህ ይሆናል ከምንጩ ትጠጣለህ ከምንጩ ትጠጣለህ አሜን ከምንጩ ትጠጣለህ አሜን ከዋናው ትጠጣለህ አሜን እኔ በጌታ መንፈስ እሄ ነው ማየው አሜን እንዴት ላስረዳችሁ እንዴት ላስረዳችሁ አሜን እንዴት ላስረዳችሁ አሜን ከዋናው ትጠቅናለህ አሜን ጸልይ አይሰለችም ሰብክ አይሰለችም አገልግል አይሰለችም አፊ አይደርቅም ምላሲ አይደርቅም አታገለግላለ በኢየሱስ ታገለግያለሽ አሜን ሃሌሉያ አሜን አትሉማ አሜን ከዋን ነው አሜን ከምንጩ አሜን ከራሱ አሜን ከራሱ አሜን ከምንጩ አሜን ቁጭ በሉልኝ ሃሌሉያ ኢየሱስ ጌታ ነው ከዛሬ ጀምሮ እንዲህ ይሆናል ስጋቹ ይፈወሳል አሜን መንፈሳቹ ይፈወሳል አሜን እግራቹ ይፈወሳል አሜን ጻጋቹ ይፈወሳል አሜን ፋይናንስ ይፈወሳል አሜን ትዳሪ ይፈወሳል አሜን ልጆቹ ይፈወሳሉ አሜን ከራሴ አልፎ ለሰውት ይሆናል አሜን እዚ ከዚህ በኋላ አገልግሎቴ ረጅም ይሆናል አገልግሎቴ ረጅም ይሆናል አንዳንድ ሰው 3 አመት ያገለግላል አንዳንድ ሰው 2 አመት ያገለግላል አንዳንድ ሰው 3 ወር ያገለግላል አንዳንድ ሰው 1 ወር ያገለግላል እንደምታቁ አምና አገልጋይ ዛሬ የለም ብዙ ቦታ ላይ የሆነ ጊዜ አለ ይተዋል ቢንግ በዚህ ጉባኤ እንዲህ ሊሆን ነው ትንፋሽ ካንተ ጋር እስካለ ድረስ ታገለግላለህ አሜን ታገለግያለሽ አሜን እዚ እኔ በልሲ አሜን ለሶስት አመት
ለአምስት አመት ለሰባት አመት ለአስር አመት ሳይሆን ትንፋሽስ ካለ ድረስ ሁሉ ያገለግላለሁ በኢየሱስ ታገለግያለሽ ታገለግላላችሁ ሃሌሉያ አሜን አሜን ከዛሬ ጀምሮ አገልግሎት የድካም አይሆን አሜን ሩጫ የድካም አይሆን አሜን እኔ ካንተ ጋር ይሆናለሁ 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 ኢየሱስ ጌታ ነው ይሄ ነው ሰማ ይሄ ነው የማየው ምከተለ ይሄ ይሆናል ማውራ ይሄ ይሆናል እስቲ አሜን አሜን እርግጠኛ ሆኜ እናምናቀው ከዛሬ ማታ ጀምሮ ትንሹ ትልቁ አይሞክርም አሜን ትንሹ ትልቁ አይሞክርም አሜን እስቲ ከዚህ በኋላ በኢየሱስም ማንንም ባልታጠበ እጅ አይነካኝም ማንንም ባልታጠበ እጅ አይነካኝም ማንንም ባልታጠበ እጅ አይነካኝም ማንንም ባልታጠበ እጅ አይነካኝም እንዴ ይሆናል ከአፋቹ የሚወጣ ትንፋሽ የከበደ ይሆናል አሜን ትንፋሽ የከበደ ይሆናል አሜን ትንፋሽ የከበደ ይሆናል አሜን አይኔ የከበደ ይሆናል አሜን ግንባሪ የከበደ ይሆናል አሜን ጫርቄ የከበደ ይሆናል አሜን ማንንም አንተን አይሞክርም አሜን እግዚአብሔር ካንተ ጋር ይሆናል አሜን ታያላችሁ አሜን ታያላችሁ አሜን ጌታ ያክብራችሁ የቤታችሁ መርገም በአንድ ቃል አሜን ጨለማ በአንድ ቃል አሜን ንግድ በአንድ ቃል የኢትዮጵያ ጭንገፋ በአንድ ቃል አሜን ኢየሱስ ጌታ ነው አሜን ወተነ ዛሬ እንዲህ ይሆናል አሜን ለብዙዎቻችሁ ትንቢት አይነገርም ይፈጸማል አሜን እስቲ ዛሬ ማታ ትንቢት አይነገርም ይፈጸምልኛል ስለዚህ ዛሬ ለብዙዎቻችሁ እንዲህ ይሆናል በጌታ በኢየሱስም አሮጌ መዝገብ ይዘጋል አሜን ወደ መዝገብ ቤት ይመለሳል አሜን አሮጌ መዝገብ ይዘጋል አሜን ወደ መዝገብ ቤት ይመለሳል አሜን ከዛሬ በኋላ ይግባኝ አይባልም አሜን ፋይሉ ተዘጋ አሜን ፋይሉ ተዘጋ አሜን ክስ አይቀጥልም አሜን ጭንገፋ አይቀጥልም አሜን ሞት አይቀጥልም አሜን ላይነሳ ነገር ሞቷ ሃሌሉያ አሜን የልጁ ነፍስ ምፈልግ ሞቷል ያስ የእናንተ ጻጋችሁ ምፈልግ ሞቷል አሜን አቅም ምፈልግ ሞቷል አሜን ትዳሪ ምፈልግ ሞቷል አሜን እሺ የምፈልገኝ ሞቷል በስ ያንተ ምፈልገኝ ሞቷል ቁጭ በሉልኝ ለብዙዎቻችሁ የዛሬ ጉባኤ የመጨረሻው ጉባኤ ነው ከዚህ ጉባኤ በኋላ ትሸኛለህ አሜን ትሄዳለህ አሜን ትሸኛለህ አሜን ትሄዳለህ አሜን ትሸኛለህ አሜን ትሄዳለህ አሜን እሺ እዛ ቁጭ እንዳላችሁ እግራችሁ ልቀቅ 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 እጅንም ልቀቅ ልቀቅ በሰንተ ቅድም ብያለሁ ሰይጣን ይዘማል ልቀቅ በሰንተ በጌታ በኢየሱስን ከዚህ በኋላ እግርት አይታሰርም እጅ አይታሰርም ጻጋ አይታሰርም አይምሮ አይያዝም ነገሪ አይያዝም ፈትቼ ያለው በጀት ፈትቼ ያለው አሜን እግሮቻቹ አይያዝም እጆቻቹ አይያዝም ጻጋቹ አይያዝም አላማቹ አይያዝም ይህንን ተራራ መዞር በቃ ይህንን ተራራ መዞር በቃ ይህንን ተራራ መዞር በቃ ከዛሬ በኋላ እጅ እጅ የምን ህይወት አትኖሩ አሜን ማትፈልጎ ህይወት ማትፈልጎ ቢሮ ማትፈልጎ ስራ ማትፈልጎ መንደር በሚያስተላ ቦታ ለአይምሮ የማይመች ለመንፈስ የማይመች ለመኖር ብለ አትኖርም አሜን ኢየሱስ ጌታ ነው ለመኖር ለመኖር በልቶ ለማደር አትኖርም እግዚአብሔር እንዲህ ያደርጋል ከሚያስጠላችሁ ቦታ ወደ የሚያስቀና ቦታ አሜን ከሚያስጠላችሁ ቦታ ወደ የሚያስቀና ቦታ አሜን ወደ የሚያስቀና ቦታ በማይመች ቦታ አትቀመጥ እሺ አልቀመጥ መስአንተ አልቀመጥ ወተነ አመን አትሉማ እንዲህ ይሆናል ዛሬ ለብዙዎቻችሁ ቅድም ብያችኋለሁ የሰላም ምንጭ የደስታ ምንጭ የልብ ምንጭ
እንዲ ይሆና ከዚህ በኋላ ልክ እንደ አዲስ ፈንጤ አንብባቹ አይሰለቻችሁም ዘምራቹ አይሰለቻችሁም ጸልያቹ አይሰለቻችሁም አቅማቹ ይታደሳል ኃይላቹ ይታደሳል ጌታ ካንተ ጋር ይሆናል ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው እስቲ ቀኝ ከፍ አድርገና የማደርገው ሁሉ ይከናወንልኛል የማደርገው ሁሉ ይከናወንልኛል ድገሙና የማደርገው ሁሉ ይከናወንልኛል የማደርገው ሁሉ ይከናወንልኛል ድገሙና የማደርገው ሁሉ ይከናወንልኛል አሁን ሁሉ ያማረ ይሆናል እሰይ እሺ አሽሙ ሰንደ ዲገሙስቲ ዛሬ ማታ የምስራች አታፍርምና አትፍሪ አትዋረጅም አትደንገጪ ይህን ስድብ ሁሉ ትረሻለሽ እንደውም ምርኮ ፈጠነ ብዝበዛ ቾኮለ የፈጠነ የእግዚአብሔር እጅ ያገኛችኋል ኃይላችሁ ይታደሳል ምርኳችሁ ይመለሳል ታሪካችሁ ይቀየራል ኢየሱስ ጌታ ነው እሺ ባይኖቻችሁ ላይ መናጽር ያላችሁ ሰዎች እንዲከፍ አድርጉ እሺ ያዛችሁ ካላችሁ ቁሙ እሺ ያዛችሁ ወደ ላይ ከፍ አድርጉ እሺ ያዛችሁ ሰዎች ይዛችሁ መናጽር አሁን እንዲህ ይሆናል እናንተ ይሄኛው ነው ያዛችሁ የምታይ አርቲፊሻል እኔ ግን በጌታ መንፈስ ማውደ ልንገራችሁ እስከዛሬ አይታችሁ የማታውቁ ነገር ብዙዎቻችሁ ከዛሬ ማታ ጀምሮ እስከዛሬ አይታችሁ የማታውቁ ነገር ማየት ጀምራላችሁ አሜን አይናችሁ ይከፈታል አሜን ጆሮአችሁ ይከፈታል አሜን ምርኳችሁ ይመለሳል አሜን ኃይላችሁ ይታደሳል አሜን እስቲ አንድ ነገር አይበላሽም በጌታ በኢየሱስ ነገሮቻችሁ አይበላሽም አሜን ኃይላችሁ ሙሉ ይታደሳል አሜን ታሪካችሁ ተቀየረ አሜን እስቲ ወሰርኩ በስ አንድ ወሰር እስቲ ሆነልኝ በስ አንድ ሆነልኝ ተባረኩልን ቁጭ በሉ ሶ መናጽር እንዲያዘ እናንተ ደግሞ ከዚህ በኋላ የምታይ ጉዳይ ባንተ ህይወት ይሆናል ባንቺ ህይወት ይሆናል ይሄ ስንት ነው ይሄ ስንት ነው ቀኝ ከፍ አድርግና የማደርገው ሁሉ ይከናወንልኛል ድገምና ይከናወንልኛል እስቲ አሜን እስቲ ውሃ ዳር ላይ እንደቆመች እንጨት ብሉ እስቲ ውሃ ዳር ላይ እንደቆመች እንጨት ዛሬ እቺን ብዬ ጨርሳለሁ አንተ ከዛሬ ማታ ጀምሮ ጦር አታብዛ ውጊ አታብዛ ሩጭ አታብዛ ቃል አብዛ መታደርገው ይከናወንልሃል እድሜ ረጅም ይሆናል ያለ ጊዜ አትሞትም ቤታችሁ መልካም ይሆናል ሁለተኛ ነገር ዛሬ ለብዙዎቻችሁ በኢየሱስም ስር ነቀል ለውጥ ፈውስ ይሆናል አሜን ስር ነቀል ፈውስ ይሆናል ሙሉ ፈውስ ይሆናል ሙሉ መለውጥ ይሆናል እግዚአብሔር ያስረሳችኋል መልካም ይሆናል ሶስተኛ ነገር እንዲህ ይሆናል በማንም ፍት ብትቆም ማንም ተናግሮ መቋቋም እስከማይችል ለየት ያለ አፍና አንደበት እኔ ሰጣለሁ አሜን ካንተና ከቤት ጸጉሪ እንኳን አይነካም አሜን ጸጋቹ አይነካም አሜን ንብረቲ አይነካም አሜን እኔ ካንተ ጋር ይሆናለሁ አሜን እሺ ለየት ያለ አፍና አንደበት ወለሲ ለየት ያለ አፍና ሆኖላችኋል አሜን ቁጭ በሉልኝ እሰይ ከእናንተ ጋር አንዳንዶቻችሁ ሰይጣን ሊያጠፋችሁ ይፈልጋል ሊያጠፋ ይፈልጋል ጌታ ግን እንዲላችኋል ገና የቀኙን ትወርሳለህ ገና የግራን ትወርሳለህ በምድር ዳርቻ እኔ አንተን አበዛለሁ በነገር አበዛለሁ ዘሪን አበዛለሁ አንተን አበዛለሁ እሺ እየበዛው ይበዛለሁ ድገሙና እየበዛው ይበዛለሁ እየበዛው ይበዛለሁ ዘርጋን ዝጅን የምታደርገው ሁሉ ይከናወንልሃል አሜን የምታደርገው ሁሉ ይከናወንልሃል አሜን እኔ አባቴ እግዚአብሔር ካንተ ጋር ይሆናለሁ አሜን እኔ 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 ካንተ ጋር ይሆናለሁ አሜን